የመከላከያ ሰራዊት በማንኛውም ሁኔታና ቦታ ተልዕኮውን በብቃት የመፈጸም ቁመና ላይ እንዳለ የባለፉት ሶስት ወራት የስራ አፈጻጸም ማመላከቱን የመከላከያ ሚኒስትሩ ዶክተር ቀነ አደታ ገለጹ። ሚኒስትሩ የሰራዊቱን የ2013 ሩብ ዓመት አፈጻጸም በተመለከተ በሰጡት መግለጫ ሰራዊቱ በሕገ መንግስቱ የተሰጡትን ተልዕኮዎች ከፖለቲካ ነጻና ገለልተኛ በመሆን እየፈጸመ ነው ብለዋል። ሰራዊቱ የሕዝብ ወገንተኝነቱን በተግባር በማረጋገጡ የሀገር ውስጥና ዓለም አቀፍ ተቀባይነቱ ከጊዜ ወደ ጊዜ እየጨመረ መምጣቱንም ነው የተናገሩት ዶክተር ቀነ አደታ። በዚህ ባለፉት 3 ወራት በተደረገው እንቅስቃሴ እንደ ድምዳሜና እንደ ማጠቃለያ የገመገምነው ሰራዊቱ ማንኛውንም ተልዕኮ በማንኛውም ሰዓት በማንኛውም ጊዜ በማንኛውም ሁኔታ ውስጥ ሆኖ የመፈጸም ዝግጅነቱ በትክክለኛ ቁመና ላይ እንዳለ ገምግመናል። ሁለተኛ ድምዳሜ ሰራዊቱ በርካታ ስራዎችን በመስራቱ ምክንያት በኢትዮጵያ ህዝብ ዘንድ እና በዓለም አቀፍ ሰላም ማስከበርም ጭምር ተቀባይነቱ ተወዳጅነቱ ከጊዜ ወደ ጊዜ እየጨመረ መምጣቱን አረጋግጠናል። እነኚህ ስራዎች በቀጣይም በትኩረት የሚሰሩ ይሆናሉ ምለውን በአጠቃላይ በሶስት ወር ግምገማችን የለዩን ነጥቦች ናቸው የሚለውን ባጭሩ ለማቅረብ ነው። ሪፖርተራችን ቶማስ ሃይሉ እንደዘገበው ከሰሞኑ በመተከል ዞን በዜጎች ላይ ጥቃት ያደረሱ ኃይሎች ላይ መከላከያ ሰራዊት እርምጃ እየወሰደ መሆኑንም የመከላከያ ሚኒስትሩ ዶክተር ቀነ አደታ ገልጸዋል። በተለይ አሁን በቅርቡ መተከል አካባቢ አንዳች ግጭቶች አሉ፣ ተወሰዱ ግጭቶች። እነኚህን ችግሮችን ለመፍታት ሰራዊቱ ቅድም እንዳልኩት ከጸጥታ ተቋማት ጋር በመሆን ከክልልም ከፌደራል ፖሊስ ሰፋፊ ስራዎችን ሰርቷል። በዋናነት እዛ አካባቢ ችግር የሚፈጥሩትንም ቁጥጥር ስር ለማዋል ችሏል። በጣም በርካታ ወንጀለኞች ቁጥጥር ስር ውለዋል፣ ወደ ህግም እየቀረቡ ነው ያሉት። ነገር ግን አሁንም አልፎ አልፎ ችግር የሚፈጥሯል። በጣም አልፎ አልፎ ማለት ነው። በወሳኝ ደረጃ እዛ አካባቢ ችግር የሚፈጥሩትን ሰራዊቱ ቁጥጥር ስር አውሏቸዋል ማለት ነው። ተገቢውን እርምጃ ወስዷል። ግን አሁንም አልፎ አልፎ የሚታዩ ነገሮች አሉ። እሱን በቀጣይነት በጣም ባጭር ጊዜ ውስጥ ችግሩን ይፈታል ማለት ነው።